ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ቡራኬ አግኝተዋል። ምስሉ ላይ እንደምትመለከቱትም ጎንበስ ብለው ያባን እጅ ስሟል እጅ ነስተዋል። ቤተክርስቲያኑንም ለቡራኬው ለጸሎቱ አመስግነው የሚከተለው መልእክት አስተላልፈዋል። እናንተም የኢትዮጵያን ልክ የምታቁ የኢትዮጵያን ፈተና የምታቁ የኢትዮጵያን ኃላፊነት መቀበል ያለውን ችግር የምታቁና ሁሌም የምትማልዱ የምትጸልዩ የምትጨነቁ ሰዎች እንደሆናችሁ እኔ ማቃለሁ። ለተሰጠኝ ቡራኬ ለጸሎቱ ለሐሳቡ ለመክሩ ሁሉ እጅግ በጣም ደስተኛ እንደሆንኩና አክብሮት እንደሚሰማኝ ለገልጽላችሁ ወዳለሁ። ወርቅም ቢሆን እሳት ካልነካው ወርቅ አይሆንም እና ወርቅነት ተረብቆ ይቀራል። አልማዝ የሚባለው እኮ ከሰል ነው። ከከሰል ውስጥ ወርቅ ነው እሳት ነው አልማዝን የሚያወጣው እንጂ እሳት ባይኖር ከሰል ነው የሚቀረው። ኢትዮጵያም እንደሱ ናት። ተፈትናለች ብዙ መከራ አይታለች። ነገር ግን መጨረሻው ማብረቅረቅ ማሸነፍ እንደሆነ ጥርጥር የለውም። ፈጣሪ ለሀገራችን ሰላም አንድነት መተሳሰብ የሌሎችን ክፉ ሐሳብ መገንዘብና መንቃት ልቦናችንን እንዲከፍትልን በጸሎታችሁ እንድትረዱን። ኢትዮጵያውያን ሳያቁት ለሌላው ሰለባ ሆነው ብዙ ጥፋት ከደረሰ በኋላ የሚገነዘቡ ሰዎች የበዙባት ሀገር ስለሆነች ይሄ ነገር እንዲቀር እናንተም በኩላችሁና አድርጉ። እንግዲህ ኦርቶዶክስ በተደጋጋሚ እንዳነሳሁት በጣም ትልቅ ሀውልት ናት፣ ትልቅ ተቋም ናት። ከስሜት ከፖለቲከኛ ወገንተኝነት ከብሔር ነጻ ሆናችሁ ለሁላችንም አባት ሆናችሁ ሁላችንም መክራችሁ ሁላችንም ገሰጻችሁ ኢትዮጵያን የሚያጸና ነገር እንድታደርጉ አደራ ማለት ፈልጋለሁ። በተክርስቲያኗም እንግዲህ ለሚመጣው ፈተና እንደምትጸልይ ሀገራችንንም ሰላም እንደምታደርግልን እንደምትጸልይና በተለያዩ በተለይ ደግሞ በአሸባሪ ህዋት ቁጥጥር ስር ያሉ ህዝቦቻችንና እንደዚሁም ቅርሶቻችን በሰላም እንዲመለሱ ወደ ሰላም ህይወት እንድንገባ ጠይቀዋል። በዚህ አስቸጋሪ ጊዜ እንደ መስቀለ ክርስቶስ ከተቀበረበት የዘረኝነት ጉድጓድ ውስጥ ቆፍረው ያወጡት ኢትዮጵያዊነት እንደ ደመራ ነበልባል በልበ ኢትዮጵያውያን ተቀጣጥሎ ብርሃኑን ማሳየት የጀመረው ክብርነቶ ያበሩት የመደመር ችቦ ነው። ምስሉ ላይ እንደምትመለከቱት እንግዲህ አቡነ ማቲያስ አልተገኙም። ከመንግስ ጋር ያላቸው ሰጣገባ ቀጥሏል ማለት ነው። ወደሚከተለው መረጃ ሶስታችሁ የኢትዮጵያ አየር መንገድን ይመለከታል። በነገ ፕሮግራማችን በሰፊው ስለ አየር መንገዱ እንዳሳለን። ሲኤንኤን እንግዲህ አለፋታ ብሎናል ትራምፕ ላይ ያደርጉት የነበረውን ነገር። አሁን ደግሞ ወደ ኢትዮጵያ ዞሩ ነው የሚመስለው። ሰሞኑን ከትላንት ወዲያ አንድ ጽሑፍ ይዞ ወጥቶ ነበር። ጽሑፉ ይኸው እዚህ እንደምታዩት ነው። የኢትዮጵያ አየር መንገድ እንግዲህ መሳሪያ እያመላለሰ ነው የሚል ውንጀላ በሰፊው እንግዲህ ዘግቧል። ዋነኛው ዘጋቢዋ እንግዲህ እንደሚታወቀው ሱዳናዊቷ ኒማ የምትባለው በውሸቷ የተጨበጨበላት ጋዜጠኛዋ ናት። እንደዚሁም ሌሎች አራት ጓደኞቿ ጋር ሆና ነው ዘገባውን የሰራችው። የኢትዮጵያ መንግስት ኢትዮጵያ አየር መንገድን ተጠቅሞ መሳሪያዎች ለኤርትራ መንግስት እያመላለሰ እንደሆነ ነው። እንግዲህ ዋናው ነጥቡ የተዘገበበት ምክንያት በህጉ መሰረት እንግዲህ የኮሜርሻል የሆኑ የንግድ የሆኑ አውሮፕላኖች ይህን ማድረግ አይችሉም። በጣም በሚያሳዝናችሁ ሁኔታ መረጃዎቹ እዚህ ግቡ የማይባል በጣም የተጭበረበሩ መረጃዎች ናቸው የቀረቡት እዚህ ጽሁፍ ላይ። በሚያሳዝን ሁኔታ እንግዲህ ገና ለገና ኢትዮጵያ አሁን ባለው ሁኔታ ትልቁን ዶላር በአየር መንገዷን በኩል ስለምታገኝ ያንን ዶላር እንዳታገኝ ወይ ደግሞ መቀነስ ከቻለን የአብይ መንግስትን ገና ለገና እንጥላለን በማለት ከወያኔ ጋር በመተባበር እንግዲህ ኒማ ሱዳናዊት ናት። ምንም የሚገርም ነገር አይደለም። እንደ ነገር ብዘግብ አየር መንገዱን ስሙን ለማጠልሸት ለመጣል እየጣሩ ይገኛሉ። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ የፌስቡክ ገጽ ተጠልፎ አንድ ጽሁፍ እንደዚሁ ተጽፎ ነበር። ለክ ኢትዮጵያ አየር መንገድ ጉዳዩን እንዳመነና
ይሄንን ምስል ይሄንን ቪዲዮ የወጣ የተባለውን ቪዲዮ የለቀቁትን ሰዎች የኢትዮጵያ አየር መንገድ እንደሚከሳቸው ተደርጎ ተጽፎ ከዛ በኋላ ይሄንን ጽሑፍ ስክሪንሾት አድርጎ አሁን በትዊተርና በፌስቡክ የወያኔና ጀሌዎቹ ያዟወሩት ይገኛሉ። ለከ ኢትዮጵያ አየር መንገድ እንዳመነ ይሄን ነገር እንዳደረገ እንዳመነና ነገር ግን ይሄንን ሴንሲቲቭ የሆነ መረጃ ያሰጡትን እንደሚከስ አድርጎ ፌስቡኩን ጠልፎ እዛ ላይ ተጽፎ ሲዘዋወር ነበር። ኢትዮጵያ አየር መንገድ በዙሪያው እንግዲህ የፌስቡክ ገጹ እንደተጠለፈና በማያውቁት ሰዎች ጽሑፉ እንደተጻፈ ዛሬ ይፋ አድርጓል። እንደዚሁም CNNን የዘገበውን ዘገባ እንዲያነሳ ጠይቋል። ኢትዮጵያ አየር መንገድ ያለበለዚያ ወደ ክስ እንደሚገባ ማስተውቋል። ጉዳዩ ያው በጣም ሰፊ ስለሆነ ነው ዛሬ ላይውን የነገርኳችሁ። በነገ ፕሮግራማችን ሙሉ መረጃውን ይዘን እንመጣለን። ሙሉ ዝርዝር ይኖረናል፣ ይጠብቁን። ለማንኛውም የትኛውም ኮርነር ላይ ያላችሁ ኢትዮጵያውያን ሰት ፍላይ ስትጠቀሙ ኢትዮጵያ አየር መንገድ ስትጠቀሙ ባገኛችሁት አጋጣሚ የሀገራችንን መመኪያ ሆኖ ኢትዮጵያ አየር መንገድ እንድትደግፉ እንጠይቃለን። ኢትዮጵያ አሸንፋ መውጣቷ አይቀርም። ለጊዜው ያው ያለውን ጫጫታ እንስማ። ጠላቶቻችን ብዙ ነገር ያሰቡልን ስለሆነ ማለት ነው። ለዛሬ የነበሩ መረጃዎች ይሄንን ይመስላሉ። ደግሜ በሌላ መረጃ እስከማገኛችሁ ድረስ ጤና ይስጥልን። ኢትዮጵያ ለዘላለም ትኖር።